ተመልካቾቼ እንደምን ዋላችሁ? አሁን የማሳያችሁ የእልበት አሰራር ነው። ለእልበት አሰራር የሚያስፈልጉትን ነገሮች በዝርዝር አሳያችኋለሁ። የደቀቀ ጨው፣ ደቆ የተከተፈ ቀይ ሽንኩርት፣ ደቆ የተከተፈ ነጭ ሽንኩርት፣ ደቆ የተከተፈ ቃሪያ ፍሬውን አውጥቼዋለሁ። ዘይት፣ የሽምብራ ዱቄት፣ ሌሎቹ መስሪያ ዕቃ ናቸው። እሺ አሁን ይሄ የሽምብራ ዱቄት ነው። የሽምብራ ዱቄት ከሌለ በባቄላ ዱቄት መስራት ይቻላል። የሽምብራ ዱቄት እና የባቄላ ዱቄት በምልበት ጊዜ ቀደም ሲል ኮሜንት ላይ ጥሬው ነው የተቆላ ነው እንዴት ነው እስከነገለባው ነው የሚል ጥያቄ አለ። ጥሬው ነው። ገለባው ተከክቶ ተበጥሮ ተለቅሞ በደንብ ንጹህ ከሆነ በኋላ ድቅቅ ተደርጎ ይፈጫል። ያ ነው እንግዲህ የሽምብራ ዱቄትና የባቄላ ዱቄት የምንለው፣ የተቆላ አይደለም። ይሄን ለማስገንዘብ ነው። አሁን ወደ ስራችን እንሄዳለን። አሁን ወደ ስራችን እንሄዳለን። መጀመሪያ እሳቱን እለኩሳለሁ እና ወደ መጨረሻ ነው የማደርገው። አሁን እሳት ብዙ አልፈልግም፣ በኋላ ለመጨመር ለመቀነስ እንዲመቼ ብዬ ነው። በመቀጠል ውሃ ቀዳለሁ ማለት ነው፣ ቀዝቃዛ ውሃ። እንደዚህ ካረኩኝ በኋላ ዱቄቱን ከመጨመሬ በፊት የምነግራችሁ ነገር አለ። ምንድነው? ይሄ እልበት የሚሰራው ለዕለት ነው፣ ተርፎ የሚበላ ነገር አይደለም። ለዕለት እንደ አንድ የወጥ አይነት አርገን ሰርተን የምንበላው ማባያ ስለሆነ ለአንድ ጊዜ ይበቃል ያላችሁትን ወይም ያልኩትን ነው መስራት ያለብኝና የውሃው መጠን የሚወስነው እንደዛ ነው፣ የዱቄቱንም መጠን እንደዛ። ስለዚህ ይሄኛው ሙቅ ውሃ ደግሞ ምናልባት ይሄ ከወፈረ ጠብ ጠብ እያደረግን ለማብሰል እንጂ እንደ ወፍራማ አጥሚት ነው የምንሰራው። በጣም ሳይወፍርም ሳይቀጥንም አድርገን ማለት ነው። ስለዚህ አሁን ዱቄቱን እንጨምራለን። እሺ ዱቄቱ እንግዲህ ተነፍቶ በደንብ ንጹህ የሆነ መሆን አለበት ማለት ነው። ያው በግምት ነው፣ ውፍረቱን አይተን ነው የምናስተካክለው። እዚህ ይበቃል። ላማስለው፣ ቶሎ ቶሎ ማማሰል አለብኝ። ያ ሁሉ ለኔ ይበቃኛል። ስለዚህ ቀስ ብዬ ይሄንን እንዲህ እያደረጋችሁ ተማሙታላችሁ። ይሄንን ጓጎላ የሚመስለው ነገር ማምቶ ካለቀ በኋላ እሳቷን ትንሽ ጨመር እናደርጋለን። ከዛ እሳቱ ጨመር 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 እያደረግን ነው በፈላና ሊፈላ በከጀለው ቁጥር የምናስተካክልለት እና በአንድ ጊዜ ውሃውን ይቅርታ እሳቱን አንጨምረው፣ ምክንያቱም እንዳይጓጉልብን ማለት ነው። ያው አሁን እንኳን እየቀነሰ ነው ጓጎላው። በቃ እኔ ይሄን ጨርሼ እንገናኛለን። እሺ ወዲያው ነው የተመለስ ነው ማለት ነው፣ ምክንያቱም አልፈጀብኝም ደቂቃ እና ምንም ጓጎላ የሚታይ ነገር የለም። አልፎ አልፎ ቢኖርም ደግሞ ይስተካከላል። አሁን ትንሽ እሳቴን ጨመር አደርጋለሁ ትንሽ። ከዛ በኋላ ሞቅ ማለቱን ሊፈላ መድረሱን መፍላቱን እከታተላለሁ። እዚሁ በጣም ቶሎ ቶሎ አማስላለሁ ማለት ነው። ውፍረትና ቅጥነቱ የሚያስታውቀው መፍላት ሲጀምር ነው ወይ ሊፈላ ሲከጅለው ነው። እና ጠብቁኝ፣ በዛን ሰዓት እንገናኛለን። ያውላች ትንሽ ስለሆነች ደቂቃ አልፈጀችብኝም። ይሄው መፍላት ጀምሯል። ጓጎላ የሚታየኝ ነገር የለም። በተለይ የባቄላ ዱቄትን እልበት በምሰሩበት ጊዜ የባቄላ ዱቄት ለመጓጎል በጣም ቅርብ ነው፣ ያስቸግራልና እዛ ላይ ተጠነቀቃላችሁ። አሁን እንግዲህ እንደማየው ከሆነ ይኸውላችሁ ቆንጆ ነው። ውፍረቱ ልክ የወፍራም ሽሮ ያህል ሆኗል። እንዲበስል
ከዚህ የበለጠ ሳበስለው ከወፈረብኝ ሙቅ ውሃ አለኝ እንዲፈላ ውሃውን ጨምር አደርጋለሁ። እሳቱን ማለት ነው ሙቅ ውሃው እንዲፈላልኝ እና ይችን እሳቷን እቀንሳለሁኝ የእልበቱን እና እንደዛ አብስዬ እንገናኛለን። አሁን ትንሽ ወፈር ብሏል። በዛውም እንዲበስል ትንሽ ውሃ ጨምራለሁ እንጂ አበጣበጡ ቆንጆ ነው፣ ግምቱ ቆንጆ ነው ማለት ነው። ትንሽ አሁን ካሁን በኋላ ሙቅ ውሃ ስለማልፈልግ ሙቅ ውሃውን አጠፋዋለሁ። ስለዚህ ይችን አበስላለሁ። በላዩ ላይ ጨው ጨምራለሁ። አሁን ከውሃው ጋር ጨው ያልጨመርኩበት ምክንያት መጠኑን በዛን ሰዓት ላቅ ስለማልችል ጨው ሊበዛብኝ ይችላልና አሁን እጨምራለሁ። ዘይት ደግሞ ትንሽ እጨምራለሁ። እዚህ ጋር ትንሽ እንዳይበዛ ካነሰም ጨምሮ መብላት ስለሚቻል ዘይት ትንሽ እሳቱን እቀንሳለሁ። እስከ መጨረሻው አድርጌ በትንሿ ብስል አረጋታለሁ። እንገናኛለን። እሳቱን ጨመር ስቀንስ በጣም ነው የቀነስኩት ማለት ነው። እሺ አሁን እሳቱ ይጥፋ። ከዛ በኋላ እገለብጠዋለሁ። ያውላችሁ ውፍረቱ ይሄን ይመስላል። አሁን መቀዝቀዝ ስላለበት እንዲቀዘቅዝ ክድና አድርጌ አስቀምጠዋለሁ። አሁን የሰራነው እልበት ቀዝቅዟል። ስለዚህ እዩት እስቲ እናንተም። እኔ አይቼዋለሁ። መቀዝቀዙን አረጋግጬ ነው ልጀምር የተነሳሁት ማለት ነው። አሁን ስራችን የሚሆነው ምንድነው? ይሄንን መምታት ወይም ደግሞ በደንብ ማደባለቅ፣ መልኩ ነጭ እስከሚሆን ድረስ ነው ደንቡ ድሮ የሚባለው ማለት ነው። አሁን እኔ በዚህ በሽቦ ማማሰያም ይቻላል። ድሮ እንደውም እጅን ታጥቦ በደንብ በእጅ ነው እንዲህ እንዳብሽ የሚመታው። አሁን ግን እኔ ይሄኛው ማሽን ስላለ በዚህ አደርገዋለሁ እንዲያፈጥነኝ ማለት ነው። በቃ እንደዚህ በጣም መተዋለሁ ማለት ነው። እንግዲህ የከለሩንም መቀየር አለ መቀየር እናያለን። አረፋ እስከሚወጣው ድረስም ይባላል። አሁን መታለን፣ እንገናኛለን። እሺ እንግዲህ በጣም ተመቷል እና ይበቃዋል። እኔ ያስታወስኩት ምንድነው ቀደም ሲል የነበሩ እናቶቻችን በእጃቸው በክንዳቸው ምን ያህል እልበትንና ሌላም መመታት ያለበትን ነገር ሲመቱ ብዙ ጉልበት እንደሚፈጁ ነው ያስታወስኩት። እና ልጅም ሆነን እኛ ምቱ እንደዚህ አድርጉ እየተባለ እስከሚነጣ ድረስና አረፋ እስከሚያወጣ ድረስ ይባላል። እኔ እንግዲህ እስከምችለው ድረስ መትቻለሁ። ይበቃዋል። አሁን መልኩን ሁኔታውን ምኑን ያው አብረን እያየን ነው። በቃው ተመልካቾች፣ ወደሚቀጥለው ስራ እሄዳለሁ። እሺ አሁን የሚቀጥለውን ስራ እንሰራለን።
መልኩን እንዳያችሁት ነጣ ብሏል። እንግዲህ ብዙ ስለመታ ነው፣ ከዚህ በላይ ይበቃዋል ማለት ነው። መጨመር ያለበትን እንጨምራለን። ጨው ቅድም ጨምሬያለሁ። ጣዕሙን አይቼዋለሁኝ፣ ቆንጆ ነው፣ የሚያስጨምር ነገር አይደለም። የሚቀጥለውን የደቀቀውን ቃሪያ በጣም መታወቅ የለበትም፣ ትንሽ ይሄ ይበቃዋል። ከዛ ደቆ የተከተፈውን ቀይ ሽንኩርት፣ ይሄም ትንሽ ለጣም ነው። ነጭ ሽንኩርት እችም እንዳትበዛ ይበቃል። ከዛ በኋላ ዘይት፣ ዘይቱ የወይራ ዘይት ቢሆን ጥሩ ነው። እኔ ስለሌለኝ ይሄንን ዘይት እጨምራለሁ። ቅድምም ጠብ አድርጌያለሁኝ፣ አሁን ደግሞ እጨምራለሁ። ይበቃል። ይሄን አማስላለሁ። ይሄን በደንብ መማሰል አለበት። ምክንያቱም የቃሪያው፣ የሽንኩርቱ፣ የነጭ ሽንኩርቱ ጣዕም ወደ እልበቱ መሄድ አለበት። ከዛ በኋላ አሳምረን ይሄ ሁሉንም ማቅረብ ካለብን ሁሉንም አንድ ላይ የሚበላ ከሆነ ለብቻም ከሆነ እንደ ሁኔታው ለገበታ ማቅረብና እንደ ከሌላ ወጥ ጋር እንደ ማባያ መጠቀም ይቻላል። ቅድም እንደነገርኳችሁ ትኩስ ትኩስን የሚሰራ ጉዳይ ነው ወይም ምግብ ነው እና እንግዲህ ተመልካቾች የእልበት አሰራርን ዛሬ ሰርቼ ጨርሻለሁኝ። በሚቀጥለው ጊዜ በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ።